እሺ ሰላም ሰዎች እንዴት ቆያችሁኝ? ፍላተር በአማርኛ ክፍል 4 ላይ ደርሰናል። ዛሬ ደግሞ የምናየው ምንድነው ስለ አሴት ኢሜጅ ይሆናል ማለት ነው። እንዳልኳችሁ ኢሜጅ ሁለት አይነት አንድ የምናደርግበት ሜተድ አለ። አንደኛው ባለፈው ያየነው ኔትወርክ ኢሜጅ ነው ኢንተርኔት ላይ። ሁለተኛው ደግሞ አሴት ኢሜጅ እዚሁ ፕሮጀክት ፋይላችን ላይ ፕሮጀክት ፎልደራችን ላይ አድ ማድረግ እንችላለን ማለት ነው። ስለዚህ ልክ እንደ ኔትወርክ ኢሜጅ ኢንተርኔት ሳያስፈልገን እዚሁ ፋይላችን ላይ ወይም ደግሞ እዚሁ ኮምፒውተራችን ላይ አድ ማድረግ እንችላለን። እንዴት ነው አድ የምናደርገው? መጀመሪያ ሜን ፎልደራችን ላይ እዚህ ጋር አምሪች የሚለው ጋር እንገባለን። ክሊክ ታደርጉልኛላችሁ። ከዛ እዚህ ጋር እንደምታዩት ኒው ፎልደር የምትለውን በተን ስጫን አሁን ያደረገብኝ እንትኑ ጋር ነው። ወደ ኋላ ልመለስና እዚህ ጋር ሜን ፎልደሩ ጋር ገባለሁ። እዛ ላይ ፎልደር ክሬት እናደርጋለን። አምሪች ከሚለው ሜን ፎልደር ላይ አንድ ፎልደር ክሬት እናደርጋለን ማለት ነው። ምን እንለዋለን? ኢሜጅስ እንለዋለን። ላይክ እንደምታዩት ኢሜጅስ ስለው ፎልደሩ ከለሩ ይቀየራል፣ አይከኑም ይቀየራል ማለት ነው። አሁን ልክ እዛ ፎልደር ውስጥ ምን ይኖረናል? ኢሜጅ አድ እናደርግበታለን። እኔ ጋር አሁን ዳውንሎድ ያደረኩት የዳይመንድ ኢሜጅ አለ። እንትኑም ካለ እኔ ሰጣችኋለሁ፣ ሊንኩን አስቀምጥላችኋለሁ ዲስክሪፕሽን ላይ። አሁን እሱን ድራግ አድርገን ኢሜጅ ሚለው ላይ ኮፒ እናደርጋለን ማለት ነው። diamond.png የሚል ማለት ነው። እቺ ዳይመንድ ነው ዳውንሎድ ያደረኩት። ከዛም አሁን ምንድነው አድ ካደረግን በኋላ ለፍላተር ግን ኢሜጁ ኤግዚስት ማድረጉን መንገር አለብን። ስለዚህ ምን ጋር እንገባለን? እዚህ ጋር እንደምታዩት pubspec.yaml የሚል ፋይላችን ላይ እንገባና እዚህ ጋር እንደምታዩት አብዛኛው ሙሉ ለሙሉ ማለት ይቻላል የፕሮጀክታችን ኢንፎርሜሽን ያለው እዚህ ጋር ነው። እዚህ ጋር እንደምታዩት ስሙ የአፕሊኬሽናችን ስም አምሪች የሚል ነው። ዲስክሪፕሽን አለው፣ ቨርዥኑን፣ ኤስዲኬ ቨርዥኑን፣ ዲፔንደንሲውን፣ በጣም ብዙ ነገሮችን ወደፊት ብዙ ስለምንጠቀም አሳያችኋለሁ። አሁን ለኔ ስክሮል ታረጉልኝና እዚህ ጋር አሴትስ የሚለው ኮሜንት የተደረገው ጋር እንገባለን ማለት ነው። እዚህ ጋር አሁን ይሄንን ሙሉ ለሙሉ እና እንትን እናደርገውና አንኮሜንት እናድርገው። አንኮሜንት ለማድረግ ኮንትሮል ወይ ምንድነው ኮንትሮል ስላሽ ስንጫን አንኮሜንት ያደርግልናል። ላይክ እንደምታዩት በባለፈው እንዳሳየዋችሁ ፍላተር ላይ ኮሜንቶች ስላሽ አድርገን ነበር ኮሜንት የምንጽፈው። እዚህ ጋር ግን ዶት ያምል ፋይል ስለሆነ ስፔሻል ፋይል ስለሆነ ኮሜንቶቹ ደግሞ በሌላ ነው፣ ሃሽታግ በሚል ነው ማለት ነው። ከዛም እዚህ ጋር እንመጣና እቺን እስከዚህ ድረስ ያለውን እናጠፋዋለን ማለት ነው፣ ኢሜጅ እስከሚለው ድረስ። ከዛ የኛ ስማችን የፎቶአችን ስም ምንድነው? diamond.png ነው። ከዛም ሴቭ እናደርጋለን ማለት ነው። ሴቭ ካደረግን በኋላ ምን እናደርጋለን? ወደ ሜን ኮዳችን እንመለሳለን። እዚች ጋር ኔትወርክ ኢሜጃችንን እናጥፋው። እዚህ ጋር እንደምታዩት ኔትወርክ ኢሜጃችን አለ። ሙሉ ለሙሉ እናጥፋውና አሴት ኢሜጅ የሚል ዊጀት አድ እናድርግበት። ምንድነው እንትን የሚለኝ ላይክ እንደምታዩት ራን እያደረገ ስለሆነ pub.get ራን እያደረገ ስለሆነ ነው። አሁን ራን ጨርሶልናል ማለት ነው። አሁን እዚህ ጋር አሴት ኢሜጅ ብለን እንጽፋለን ማለት ነው። ከዛም
አሴት ኢሜጅ የሚል ከጻፍን በኋላ እዚህ ጋር አሁን ምንድነው ኤረሩ ኮንስታንት ማድረግ አትችልም እያለኝ ስለሆነ ነው። እሱ ማጥፋት ስናጠፋው ሙሉ ኤረራችን ይጠፋልናል። እዚህ ጋር አሴት ኢሜጅ ውስጥ የኢሜጁን ስም እናስገባለታለን። የኛ ኢሜጃችን ስም ምንድነው? የኢሜጁ ያለበት ኢሜጅስ ስላሽ ዳይመንድ ዶት ፒኤንጂ ነው ማለት ነው። ይሄን አድ ካደረግን በኋላ ሴቭ እናደርጋለን። አሁን የኛ ኢሜጃችን ከኢንተርኔት ሳይሆን ከኢንተርኔት ሳይሆን ከኛ ከፎልደራችን ከፕሮጀክት ፎልደራችን ነው ማለት ነው። አሁን እዚህ ጋር ሪስታርት ሳደርገው የሚሆነውን ታያላችሁ። እሺ አያችሁት? እንደምትመለከቱት ኢሜጁ ዳውንሎድ ሆኖልን ኢንተርኔት ሳያስፈልገን አድ አድርገንበታል ማለት ነው። እስቲ ለቀጣይ እስቲ የዳይመንዶ ባክግራውንዶ የጠፋን ዳውንሎድ አድርጌ ለመተካት ሞክራለሁ። ከዛ ውጪ ግን አንድ ነገር ላሳያችሁ የምፈልገው እዚህ ጋር በስፔክ ዶት ያምን ላይ ምን አይነት ጥያቄ ሊነሳባችሁ ይችላል? ለምሳሌ 10 ኢሜጅ ቢኖረንስ 20 ኢሜጅ ቢኖረን ሁሉንም ከነስማቸው አድ ማድረግ አይጠበቅብንም። ምን ማድረግ እንችላለን? እዚች ጋር ብቻ ዳይመንድ የሚለውን ኢሜጅስ ብቻ እናድርገዋለን። ምን ማለት ነው? ይሄ ሙሉ ለሙሉ ኢምፖርት የሚያደርግልን ኢሜጅስ የሚለውን እዚህ ጋር ክሬት ያደረግነውን ፎልደር ነው ኢምፖርት የሚያደርግልን ማለት ነው። አሁን እንደምታዩት ይሄንን ሴቭ አድርገው ለውጥ አያመጣም ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቱቶሪያል እስከምንገናኝ ሰላም ሁኑ።